ሰላም ጤና ይስጥልን የፕሮግራማችን ተከታታዮች ዘወትር በየሳምንቱ በሰዓት ወደ እናንተ ብቅ የሚለው ኪያሾ ጀምሯል። ባለፉት ሳምንታት ፕሮግራማችንን ተከታተላችሁ ሐሳባችሁን ምክራችሁን ስላካፈላችሁን እጅግ አርግ ያመሰግናለሁ። የዚህንም ሳምንት ፕሮግራም እንደዚሁ ተከታተላችሁ ደግሞ ስክሪኑ ላይ ባለው የስልክ አድራሻ ባጭር የጽሑፍ መልእክት ሐሳባችሁን ምክራችሁን ልታካፍሉን ትችላላችሁ። ዛሬ እንግዳ አርገ ይጋብዝኩላችሁ በጣም የተወደደ የእግዚአብሔር ሰው አገልጋይ ነው፣ ዘማሪ ነው፣ በመጋቢነትም ያገለገለ ይገኛል። በተለይ ባለፉት 13 አመታት ኑሮውን ከኢትዮጵያ ውጪ አድርጎ ነበር የቆየው። ወደዚህ ወደ ኢትዮጵያ አሁን በመጣበት ጊዜ ከኔ ጋር ተገናኝተን አንዳንድ ሐሳቦችን ያነሳን ከኔ ጋር ቆይታ እናደርጋለን። በጣም የተወደደው ዘማሪ ሳሙኤል ጋሻው ከኔ ጋር አለ። አብራችሁን ቆዩ። ሳሚ እንኳን ደህና መጣ። እንኳን ደህና ቆየን። ያው ትንሽ ቆየት ብለህ ነው የተገናኘ ነውና ከረጅም ጊዜ በኋላ ረጅም ጊዜ ሆነ። እዚህ ያለውን በዝማሬ ነው ማገለግለው ማለት በዝማሬ ላገልግል እንጂ ሙሉ ጊዜ አገልግሎት በጸሎቱም ትምህርቶችን ማገለግላለሁ። ግን ከዚህ ከኢትዮጵያ ወደ ዱባይ ከሄድኩኝ በኋላ ግን እዛ በቆየሁባቸው ጊዜያቶች ፓስተር ለማድረግ ነው የሄድኩት፣ በመጋቢነት ማለት ነው። እና 13ቱን ዓመት በመጋቢነት ያገለግሉት። አንዳንድ ጊዜ በተለይ ደግሞ ምል እንደዚህ በሚድል ኢስት አካባቢ ላይ ስትሆን ያለው በጣም ትልቁ ሌላ እምነት ስለሆነ እና የሰዎችን ባህል በጣም ወጣ ስለሆነ እኛ ካለንበት የተለየ ባህል የተለያየ የእምነት ልምድ ነው የሚያጋጥምህና ምን ያህል ቻሌንጂንግ ነው እንደዚህ አይነት ቦታ ላይ ማገልገል? መቼ የሰው ሀገር ነው ያለው፣ ከሰው ሀገርም ደግሞ የእስልምና እምነት ተከታዮች ናቸው። ስለዚህ እዛ ሀገር ላይ ስታገለግል ቻሌንጆች የራሳቸው ነው ቻሉ ቻሌንጆች አሉ። ግን ዱባይን ስትመለከት እንደ ሌሎቹ ሀገሮች እንደ አረብ ሀገሮች አይደለም። ሌሎች ሀገሮች ላይ መንፈሳዊ ነገር ለመስራት በጣም ሀርድ ነው። ምክንያቱም አንደርግራውንድ ነው የምታመልከው፣ አይፈቅዱልህም። ግን እዚህ ዩናይትድ አረብ ኤሚሬትስ ላይ ግን ስትመጣ እንደዚ አይነት ችግር የለም። ሌጋሊ ወጥተህ አትሰብክም። እንደፈለግ ከሆነ መንፈሳዊ ነገሮችን ማካሄድ አትችልም። ግን ፍሬንድሊ እንዲቁጭ ብለው እኔ እናንተ እንደምናወራው ሻይ እየጠጣን እንደዚህ እያወራን ወይ በሆነ አጋጣሚ መኪና ድራይቭ እያደረኩኝ ከጎኔ ካለው ወይ ከጎንህ ካለው እንደዚህ ማውራት ትችላለህ። ባለህበት በተሰጠህ ቦታ ላይም ደግሞ መንፈሳዊ ነገሮችን መስራት ትችላለህ። እና ጥሩ ሀገር ነው። መንፈሳዊ ነገር ከሌሎች ሀገር በጣም ደስ ይላል። ምክንያቱም ለእያንዳንዱ የእምነት ተቋማት ቦታ ኦልሬዲ ሰጥተዋል። በቦታቸው መስራት ያለባቸው ነገር ይሰራል። የራሳቸውን እምነት እንደፈለጉ ማገልገል፣ ማስፋፋት፣ ማስተማር የሚችሉበት እድል ይችላል። በተለይ ደግሞ ይሄ አንድ ለአንድ የወንጌል እንቅስቃሴው በጣም ደስ የሚል ነው። አሁን እኛም ሀገር አሁን የጀማ አለ አሁንም ድረስ ድሮ ልክ ይደረግ እንደነበረው መንገድ ላይ የሚሰብኩ ሰዎች አሉ። ጥሩ ልምድ ነው። ግን እኔ በተለይ በጣም ደስ የሚለኝና ጥሩ ስኬታማ የሚያደርገናል ብዬ የምለው ይሄ አንድ ለአንድ ከሰዎች ጋር ቁጭ ብለህ የምታደርገው ይመስለኛል። እና በተለይ አንተ ራስህ ከምትመራው ቤተክርስቲያን አንጻር አሁን አንዳንድ ስኬቶችን ስንጫወት ራሱ ይሄ ይመስለኛል ትልቅ እድል የሰጣችሁ። ልክ ነው። ባይዘወይ በወንጌል ስርጭት ውስጥ ወንጌል ስርጭት ስታደርግ ብዙ አይነት ሲስተሞች አሉ፣ ብዙ አይነት አሰራሮች አሉ። ይሄ ግን አንድ ለአንድ የምታደርገው ነገር በጣም ሰክሰስፉሊ የምትሰራቸውን መንፈሳዊ ስራዎችህን እንድትሰራ ያደርግሃል። በአንድ ጊዜም ብዙ ሰዎችን መድረስ ትችላለህ። በቤተክርስቲያናችን ውስጥ የወንጌል ስርጭቶች እናደርጋለን እና በዚህ የወንጌል ስርጭቶች ውስጥ የምናደርገው ስናደርግ በሁለት መንገድ፣ አንዳንዴ ሁለት ሁለት እውነት ወጣለህ፣ አንዳንድ ጊዜ ደግሞ ለብቻህ ብትን ብለህ ከሰዎች መሀል ገብተህ ቁጭ ብለህ እንዲህ ፍሬንድሊ እያወራቸው ትመሰክራለህ። ወይ ደግሞ ታርጌት ያረካቸው ቦታዎች ካሉ እነዛ ቦታዎች ጋር ዳይሬክት እዛ በመሄድ ሰዎችን ኮኔክት አድርገህ ወንጌልን ትሰራለህ እና በእኛ በቤተክርስቲያናችን ውስጥ ይህንን ነገር ስለምንሰራ ጥሩ የተሳካ የወንጌል ስርጭት እያደረግን ያለ ነው። ወደ ሶስት ዓመት ነው አሁን፣ ሶስተኛ ዓመታችሁ አካባቢ ነው። አሁን ኔክስት መንዝ ላይ ሶስተኛ ዓመታችሁን ታከብራላችሁ። ያለፉትን ዓመታት በተለያዩ አጥቢያዎች ላይ ነበረ ስታገለግል የነበረውና ይህንን ሶስት ዓመት ግን አሁን በእግዚአብሔር ቃል ዓለም አቀፍ ቤተክርስቲያን ውስጥ ያለውና ላነሳለ የፈለግኩት ምንድን ነው ወዳጆቼም ስላሉ እዛ እኔም ስመጣ እዛ ከሰማሁት አንጻር በእነዚህ ሶስት ዓመታት ውስጥ በጣም ትልቅ ለውጥ ማምጣት ችላችኋል። ትልቅ እድገትም እያሳየ ነው ቤተ ክርስቲያኗ። አንዳንድ ሰዎችም ይነግሩሃል ያለውን እንቅስቃሴ እና እንደዚህ ጥሩ እንቅስቃሴ ነው ተብሎ ለመነገር የቻለበት ምክንያት ሪዝኑ ምንድን ነው የሚለው ላይ መምጣት ፈልጌ
ቤተክርስቲያናችን ከመሰራቸው ትልቁ ስራ ያው ወንጌል ቢሆንም ወንጌል ሲሰራ ግን ብዙ አይነት መንገዶች ወይዎችን መስራት ካልቻልክ የተለመደ አይነት አካሄድ መትሄድ ከሆነ ሰውም የተደጋገመ ነገር ማየቱ ለራሱ ሊሰለቸው ይችላል። ግን አሁን በእኛ ቤተክርስቲያን ውስጥ ያደረግን ያለነው ነገር ምንድነው? በመጀመሪያ ፎከስ ወርድ ላይ ነው የምናደርገው። መጽሐፍ ቅዱስን የእግዚአብሔርን ቃል ፎከስ እናደርጋለን። መጽሐፍ ቅዱስ እናስተምራለን። ከዛ ጋርም ተያይዞ የዴሊቨራንስ አገልግሎት፣ ሂሊንግ የተለያዩ አገልግሎቶች አሉ። ስለዚህ ሰዎች ትምህርቱን ፈልገው ይመጣሉ። እንደገና ደግሞ የዚህ የዴሊቨራንስ አገልግሎቱንም ደግሞ አይተው ይመጣሉ። ያ ብቻ አይደለም፣ በቤተክርስቲያናችን ውስጥ ትልቁ ነገር ቅድም መጀመሪያ ላይ እንዳነሳኸው ይሄ አንድ ለአንድ ምስክርነት እንዳለ ሆኖ በቤተክርስቲያናችን ውስጥ ያሉትን ሰዎች ከጉባኤ ስንወጣም ሲገቡም ሰዎችን ፐርሰናሊ ልዩ የሆነ ሰላምታ፣ ልዩ የሆነ አቅርቦት ከነሱ ጋር አታችመንት አለን። ሲወጡ ራሳቸው ከወጡ በኋላ እያንዳንዳቸውን ሰላም ብለናቸው አገልጋዮችን ቢሆኑ እኔም ደግሞ አደ ፓስተር እንደ መሪ እያንዳንዳቸውን ሰላም ብያቸው አንዳንዱ ሰው ገብቶሃል ጠጋ ስትለው ቤተሰባዊነት ስሜት ይሰማዋል እና ሁሉንም ሰዎች ፍሬንድሊ እንቀርባቸዋለን። እንደ ፓስተር አንተ ወዲያ ማዶ ስቴጅ ላይ የሆነ እነሱ ወዲያ ማዶ ተቀምጠው ምትለያይ መሆን መቻል የለብህም። ገባህ? ከዛ ከስቴጅ በኋላ ከጉባኤ ጋር የመገናኘት ነገርህ ሊጠነክር ይገባል። በእርግጥ እውነት ነው፣ አንዳንዴ ቢዚ ያደርጉሃል፣ አንዳንዴ ሊደክም ይችላል። ቢሆንም ግን ነገን ካሰብክ፣ ስራን ካሰብክ፣ ከአባላቶች ጋር ጥብቅ የሆነ ግንኙነት ካለህ ፐርፌክት ሆነ የእግዚአብሔርን ስራ መስራት ይችላል። ዳትስ ዋይ ሰዎች ወደ ቤተክርስቲያናችን ይመጣሉ። ይህንን ትምህርቱንም ፈልገው የዴሊቨራንስ አገልግሎቱንም ፈልገው እንደገና ደግሞ ይሄ ያለው ቅርርቦሽ ማህበራዊ ህይወቱንም በተለይ ከትምህርት ጋር ተያይዞ ላንሳለ መሰረት የምታደርገው ትምህርት ላይ ስለሆነ እና ለእነዚህም ሶስት ዓመታት እሱ በጣም ያገዘ እንደሆነ ስንጫወትም ስለምትነግረኝ እና ይሄ ከደቀ መዝሙር ትምህርቱ የአገልጋይ ትምህርቱ ጉባኤም ከማስተማር ባሻገር ሌሎች አገልግሎቶች እንዳሉ በኋላ ላይ የምናነሳቸው ምስክርነቶቹም አሉ እና ይሄ አገልግሎት ሌሎቹ እንዳሉ ሁሉ ግን ትምህርት ላይ መሰረት ማድረግ ምን ያህል ይጠቅማል የሚለው ላይ ትንሽ ስትረስ እንድናደርግ ትንሽ እንድንጨምር። በእርግጥ አንዳንድ ጊዜ በቸርች ውስጥ ትምህርት ብለህ ከጀመርክ ለተወሰኑ ጊዜያቶች የሆነ የሚገጥመህ ነገሮች ይኖራሉ። ምክንያቱም ህዝብህም በወቅቱ ላይሰበሰብ ይችላል ቶሎ እና ስታወራቸውም፣ በእርግጥ አንዳንዱ ደግሞ የገባው ይሄ ፓወርፉል የሆነ ጸሎት የሚያቀው ወይ ደግሞ የሆነ ትንቢት ነግረኸው የሆነ ኃይለኛ ነገር ነግረኸው ስትሸኘው ነው። ግን ቁጭ አድርገህ ሲሪየስሊ መጽሐፍ ቅዱስን ስታስተምረው ስላለመደ ህዝቡ ትንሽ ግራ ሊጋባ ይችላል። በትምህርትህ አይደለም ግራ የሚጋባው ግን ትንሽ የቀዘቀዘ ስርዓት ስላለመደው፣ እንደውም አንዳንዱ እኮ እግዚአብሔር የሌለ ሙሉ ሊመስሉ ይችላሉ። ዛሬ በጣም ቀዝቃዛ ነው መንፈስ ቅዱስ ብሎም ሊያስብ ይችላል። ነው የለመደው የሆነ እንትን ነገር ፓወርፉል የሆነ ነገር እሱን ስላለመደ ለተወሰነ ጊዜ የማንገጫገጭ ነገር ነበር። ግን አንተ ደግሞ እግዚአብሔር የሰጠህ ራእይ ከሆነ የገባህ ነገር እሱ ከሆነ ያንን ነገር ቀጥታ መቀጠል አለብህ። ወደኋላ መመለስ አይጠበቅብህም። የሚመጡ ቻሌንጆች እንደዚህ አይነት ነገሮች ሊፈጠሩ እንደሚችሉ እኔ ይገባኛል። በዚህ መሀል አንዳንድ ሰዎች የጠፉብን ሰዎች ነበሩ። ስንጀምር ወደኋላ የተመለሱ አሉ። አይ እንዲህ ከሆነ እንዲህ ሊሆን ይችላል እያሉ የራሳቸውን ኮንክሉዥን ሰጥተው የሚመለሱ ሰዎች ነበሩ። ያም ሆኖ ግን እኔ ደግሞ እግዚአብሔር የተናገረኝ ነገር ስላለ ደግሞ የምታስተምረው ዘ ወርድ ኦፍ ጋድ ስለሆነ ስለዚህ ጀስት ቀጥታ ነው የሄድኩት። ስለዚህ ሰዎቹ በስነ ስርዓት ሴትል እያደረጉ መጡ። ገባህ? በቃል ውስጥ በትምህርት ውስጥ ራሱ ሰዎች መፈወስ የጀመሩ ሰዎች አሉ። ገባህ? ስታስተምር ቃሉን እየሰሙ ውስጣዊ ይሄ ስፒሪቹዋል ዳርክነስ ብለን የምንለው ነገር መንፈሳዊ ጨለምተኝነት ውስጥ ያለው ያልበራልህ ነገር ካለ በትምህርት ነው የሚበራው። ገባህ? ትምህርት ስታስተምር ነው ውስጥ። ገባህ? ውስጥ ካልተፈወሰ እኮ የላይ ነገር ቢበራ ዋጋ የለውም፣ ቢፈወስ ምንም ዋጋ የለውም። ስለዚህ ቸርቻችን በዚህ ሁኔታ እየሄደች ነው አሁንም ያለችው። ያ ማለት
ትንቢታዊ አገልግሎቶችን እናምናለን። የትንቢት አገልግሎቶችም አሉን፣ ግን ፎከስ እናደርጋው ትምህርት ላይ ነው። ትምህርቶችን እንሰጣቸዋለን። አሁን ጥሩ የሆነ መንገድ ነው ይሄድ ያለውና ቸርቻችን በዚህ አካሄድ አሁን የሶስት አመት ቸርቻት ነው አይመስልም የቆየ ትምህርት ቪዲዮችንም ስለማይ ሰሞኑን የኛ ሞዳጆች እናንተ ጋር ነበሩ አገልግሎቶች ለማገልገል የመጡትና ያንን ስታይ በየቤት ክርስቲያናውን እድገት ያሳያል። ሌላ ለምሳሌ የምትሰማቸው ምስክርነቶች አሁን በስራ ምክንያት ወደዛ አካባቢ የሚኖሩ ለምሳሌ እናንተ ሃውስ ላይት የምትሏቸው ስም ሰጣችኋቸዋል። በቤት አገልግሎት በቤት ሰራተኝነት እዛ ሙያ እዛ ያሉ እህቶች አሉና እነሱ ራሱ የሚያደርጉት አገልግሎት ስትመለከት ከትምርቱ የተነሳ የተዘራባቸው ዘር በህይወታቸው ምን ያለ ለውጥ እንዳመጣና በሚኖሩበት ቦታ ላይ ተጽዕኖ ራሱ ያሳደሩ ያሉበት ሁኔታ ስትመለከት ይሄ ትምርት ላይ መሰረት አድርጎ መንቀሳቀሳችሁ ለውጥ እንዳመጣ የሚያሳይ ይመስለኛል። ሃውስ ላይት የሚለው ቃል በጣም ደስ ይለኛል። በአረብ ሀገር ያሉ ህቶቻችንን ሃውስ ሜድ ብለን ነው መንጠራቸው። ወሰቀይ ከሚሰሩት ነገር አንጻር ነው ግን spiritually እነዚህ ሰዎች የዓለም ብርሃን ናቸው። በጌታ ስኮኑ ድረስ ገባ ውስጣቸው ያለው ኃይል ውስጣቸው ያለው ጌታ ትልቅ ነው። ስለዚህ ጨለማው ስላለው ብርሃን የሚያበሩ ናቸው። በነገራችን ላይ እነዚህ ሰዎች አንተ ማትደርስባቸውን እኛ ማንደርስባቸውን ቦታዎች ዲፕ ገብተው የመንካት የመድረስ እድል አላቸው። ገባ እድል አላቸው። ስለዚህ እነዚህ ሰዎች እየሄዱ ለማዳሞቻቸው ካምፓኒው ሲሰሩ አብረው ላሉት ለአለቆቻቸው ይመሰክራሉ ይናገራሉ። ስለዚህ እነዚህ ሃውስ ሜድስ ሳይሆኑ ሃውስ ላይት ናቸው ብለን ነው እኛ የወሰነው። ስለዚህ እነዚህ ሃውስ ላይቶቻችን በሄዱበት ቦታ ላይ ለማዳሞቻቸው ይመሰክራሉ። ኢቭን ስንጸልይ እንኳን በዘይት እንጸልያለን፣ ለውሃም እንጸልያለን። እዛ ላይ ተጸልየውን ጸሎት ይዘው ይሄዳሉ። ዛሬ ፓስተር ሲጸልይ ነበር እና ይሄን ነገር ጸልዩልኝ ነው ያመጣሁት ብለው በኮንፊደንስ ይነግሯቸዋል። በኮንፊደንስ ነግሯቸው ጸልየውላቸው እነሱ ደግሞ you know ለአንድ ላሉበት አረቦቹ ላሉበት ችግራቸው መፍትሄ ካመጣላቸው whatever ምንም ይሁን ይሰማዋል። ያ ሚፈልጉት ያሉበትን ችግር ነፃ የሚያወጣቸው ነገር ብቻ። ስለዚህ በዛ ኬስ እነዚህ ልጆቻችን ሄደው ዘይት አጠጥተዋቸው ወይ ውሃ ማጠጥተዋቸው ንጻ የሆኑ ሰዎች አሉ። ቤተክርስቲያን ድረስ ይዟቸው የመጡ ሰዎች አሉ። ትምርቶችንም ስናስተምራቸው የሚያደርጉት ነገር ሁሉ ከእውቀት ተነስተው ነው የሚያደርጉት። ተገባቸው እግዚአብሔር ቃሉ ጋር ዘይት ላይ ስለጸለይክ ወይንም ደግሞ ውሃ ላይ ስለጸለይክ ሳይሆን ይሄ ውሃና ይሄ ዘይት ላይ ተጸለዩ ጸሎት አይሞራቸው ውስጥ ከተቀመጠው ቃል ጋር አገናኝተውት እምነታቸው ከቃሉ ወደ ዘይቱ ነው የሚያመጡት እንጂ ከዘይቱ አይደለም የሚጀምሩት። ስለዚህ የተማሩት ትምርት የገበዙትና አስተምራቸው የነበረው ነገር ውስጣቸው ፓወርፉል እምነታቸውን እንዲያነሳሳ አድርጓቸው ለሙያ ስራ ብለ በድግበት ቦታ ላይ ክርስትና ገብቶ የክርስቶስ ህይወት በህይወት ተረርተ ያንን ህይወት ደግሞ ለመግለጥ መንቀሳቀስ መቻል በራሱ ትልቅ ድል ይመስለኛል። ለምሳሌ ሁለተኛ ነገስት 5 ላይ እንደዚሁ የነማንን ታሪክ የሶሪያውን ጀነራል ብትመለከት እኮ ለመዳን ምልክት የሆነችለት ያቺ አይሁድ ሰራተኝነት የገባች እህት ናትና ስለማንነቷና ስለአለችበት ቦታ ያላት እውቀት ነው ለሰውየው ድነት እንዲሆን ምክንያት የሆነውና እነዚህ ልጆች ባሉበት ቦታ ላይ በየጊዜው በሚሰጣቸው ትምህርት ምክንያት ለአገልጋይነት ራሱ ተነሳስቶ ሰዎችን ለማገልገል በሚያገለግሏቸው በፋብሪካዩም በቤት ውስጥ መነሳሳት የትልቅ ድል ይመስለኛል። ስልኩን አሁን ስታነሳልኝ ብታነሳልኝ አያይዘ ደስ የሚለኝ ነገር አለ። ለምሳሌ ከሀገሩ ባህልና ካልቸር ጋር ተያይዞ ወንዶች የማይቀርቡበት የማይጠጉበት ሁኔታ ይፈጠራል እና ያንን ራሱ ለማለፍ የስልክ አገልግሎቱ ትልቅ ነገር እንደሆነ እረዳለሁ። ለማገልግላቸው ሰዎች እናገራለሁ። እኔ እላለሁ እስከ 3 ሰዓት ወይ ደግሞ እስከ 4 ሰዓት ድረስ የኔ ስልክ ክፍት ነው፣ ንቆ ነኝ ሰማቸዋለሁኝ። ኤኒ ታይም መደወል ይችላሉ። 3 ሰዓት 4 ሰዓት ማለት በኢትዮጵያ 10 ሰዓት ማለት ነው። ከሌሊቱ 10 ሰዓት ድረስ አዎ ድረስ አለሁኝ። just any time ላይ በዚህ ሰዓት መደወል ትችላላችሁ። ካዘናችሁልኝ ከዛ በኋላ ትንሽ ልረፈላችኋለሁ እና ግን አስቸኳይ ነገር ከሆነ ግን መደወል ትችላላችሁ ላችኋለሁ። ይደውላሉ
ይደውላሉ። አጋንንት እንዲወጣ በስልክ አድርጋለሁ እዛው ብሎ ይወጣል። በማግስቱ ደግሞ ወደ ቸርች ይዘው ይመጣሉ። እና የተፈጠሩ ነገሮችን የተሰሩ ነገሮችን በስልክ የሆኑትን ነገሮች መተው ያጸለዩም ሰዎች የተጸለየላቸውም ሰዎች ጉባኤ ላይ መሰከራሉ ማለት ነውና በጣም ትልቅ መንፈሳዊ ስራ እየሰራን በስልክ የመንፈሳዊ ዓለምን ጥልቀት እንድንረዳው ነው ይሄንን ማነሳለህና ከፎቅ ላይ ወድቃ ጉዳት የደረሰባት ልጅ እና በኋላ ተጸልዮላት በአካሏ ላይ የነበረው ጠባሳው ሁሉ እስኪጠፋ ድረስ የደረሰት የህይወት ለውጥና እንዲህ አይነት ቴስቲሞኒዎች ስታይ እንዴት ታያዋለህ ያንን ዓለም ይለው ላንሳለ? ያ እውነት ነው እንዳልከው በቤተክርስቲያናችን ውስጥ የተፈጠረ ነገር ነው ይሄ። አሁን ያልከው ልጅ እየጠበቀች ያለ ነው። ከፎቅ ላይ ዊንዶው ተከፍቶ ስለነበር ልጁን ልትመልስ ስትል አብራ ነው የወደቀችው። ከሶስተኛ ፎቅ ነው የወደቀችው እና ጋጣሚ እግዚአብሔር ሲረዳቸው እሷም ልጅቷም በህይወት ነው ያሉት። ግን የተወሰነ አካላቸው ሊጎዳ ደርሶባቸዋል። እሷ ግን የደረሰባት ጉዳት ነበረ። እግሮቿ ላይም ችግር ነበረ። እንደገና ደግሞ ሰውነቷም ትንሽ ጉዳት ደርሶበታል። ግን ኦፕራሲዮን ተደርጋ ነው የዳነችው። ተኝታ ነበር ሆስፒታል ውስጥ፣ የመንግስት ሆስፒታል ተኝታ ነበር። ያም አብሮ የወደቀውም ልጅ አብሮ ነው የታከመው። ግን የሚገርምህ ልጅቷ ያኔ በጌታ አልነበረችም እና በስልክ ነው ቀደም እንዳልኩ በስልክ ነው እንዲጸለይላት ለዚች ልጅ ጥቆማ ተደርሶ ለሊት ላይ ነው ጸልይላት ባክ ፓስተር ተብዬ ኦኬ ዋይ ነው ተለምዶ ነው ማልጸልየው እሺ አምጡ ብዬ ጸልክ ላውድ ላይ አድርጌ ይጮሃል አጋንንት ይጮሃል። እዛ ደግሞ አብሮ ያሉ ጃዛ ቤት ይባላል የረፍት ቦታ እንደማለት ነውና አብሯት ያሉ ሰዎች ይናገራሉ እነሱም ይጸልያሉ ከኔ ጋርና ትንሽ መንፈሱ ይገዳደር ስለነበረ አሰርኩትና ኦኬ የታሰረውን በኢየሱስ ክርስቶስ ማሁን ላይ ረብ ጽጥ ይባል ብዬ ካሰርኩት በኋላ ቸርች ይዘው መጡ። ከዛ በኋላ ቸርች ተጸለየላት በተደጋጋሚ ጸሎት ተደረገላት። ያቺ ሴት ሚገርም መንፈሱ ለቋት ሲሄድ ቀደም እንዳልከው የነበረባት ኦፕራሲዮን ተደርጋ የነበረው ጠባሳ ሁሉ እስኪጠፋ ድረስ የነበረባት ህመም ሁሉ እንደውም ሚገርም ነገር ሐኪም ቤት ምን ብለዋታል መሰለ አደባባይ ላይ ስለመሰከረች ነው ይሄንን ማወራ ቸርች ላይና ምን ብለዋታል ሆስፒታል ውስጥ ስሚ በዚህ ከዚህ ቀን እስከዚህ ቀን ባለሽ ጊዜ ውስጥ ልትሞች ትችያለሽ። ስለዚህ በተቻለ መጠን ወይ ወደ ቤተሰቦችሽ መሄድ አለብሽ ወይንም ደግሞ ህክምናዎችሽን ቶሎ ቶሎ መከታተል መቻል አለብሽና በዚህ ቀን ትሞቻለሽ። ኢቭን እቺ ሴት አይደለም ከሆስፒታል ቀርቶ ከፋሚሊዎቿ ዘንድ የጣዖት እምነትን የሚያመልኩ ያው አንዳንድም እንትኖችን የሚያመልኩ ሰዎች ስለነበሩ ከፋሚሊዎቿ የመጣላት ነገር ምንድነው ልክ ዶክተሮቹ እንዳሏት አያቁም። እነሱ ዶክተሮቹ ያሉትን ነገር አያቁም። ከቤተሰብ ደውለው አንቺ በዚህ ቀን ትሞቻለሽ አሏት። መጨረሻ ላይ ምን ሆነ ንጻ ከወጣች በኋላ ቀኑ ሲያልፍ ምትሞቻለሽ የተባለችበት ዶክተሮቹም ያሏት ከዛም የተነገራት ቀን ሲያልፍ መጣች። በሳምንቱ መጣች። እኔ እግዚአብሔር ነጻ አውጥቶኛል እኔ አልተናገርኩኝ ዶክተሮች እንዲ ብለው ይነበር ከቤተሰቦች ተደውሎ ራሱ እንዲትሆኛለሽ ብለው አንድ ሴም ዴይ ላይ ነው ትሞቻለሽ ያሏት ዶክተሮቹም እነዛም እና መጨረሻ ነጻ ወጣች። እኔ በቃ ያ የተባልኩትን ቀን አለፍኩኝ። ደግሞ የሚገርመው አለች እኔ ጠባሳ ለጓደኞቼ አሳይቻለሁ አለች ለጓደኞቼ አሳይቻቸዋለሁ ጠባሳ ነበረብኝ ለራሴ ሁሉ ደንግጫለሁ ከተጸለየልኝ በኋላ ነጻ ከወጣው በኋላ በማግስቱ ጠባሳ ሁሉ ጠፋ ከሰውነቴ አለች። ማዳሞቿ ምን አሏት አንቺ መጀመሪያም ኦፕራሲዮን ተደርገሽ እንደሆነ እናቃለን ግን ጠባሳ ጠፋ ብለሽ ስትይ ወይ የሆነ ነገር ሆነሻል ብለው ሊያምኗት አልቻሉ። ዶክተሮቹ ራሱ ማመን አቃታቸው። ስለዚህ እግዚአብሔር ይመስገን እኛ መንፈሳዊ ስለሆንክ በመንፈሳዊ ዓለም ውስጥ ከዚህም በላይ ሊሆን ይችላል። ይሄንን ያነሳው ለምንድን ነው ማለት ምን ያህል ይሄ በተለየ ጨለማው ዓለም ከበሽታ ጋር ከእንደዚህ አይነት አሰራር ጋር ከጨለማ ጋር የተገናኘ እንደሆነ እና አንዳንድ ጊዜ ክርስቲያኑም ሆነ ከየርለስ ሆነ የምታልፈው ነገር
ነክተን ማወቅ እንዳለብን ማለት በሽታ ምን ያህል ከሰይጣን ጋር የተገናኘ እንደሆነ የእግዚአብሔር ዓለም ውስጥ የሌለ ነገር እንደሆነ እንድንረዳ አድርጎኛል ማለት መንፈሱ ሲለቅ ጠባሳውን እንኳን ይዞ የሄደበትና ያኮ የእግዚአብሔር ሐሳብ አይደለም that's why ኩይዞ ተሄደው በነገራችን ላይ አሁን የምትለው ነገር እውነት የሆነ ጉዳይ ነው እግዚአብሔር ላንተ ህይወትን ከሰጠህ ሞትን አልሰጠህ ማለት እኮ ነው ላንተ ሰላምን ከሰጠህ ረብሽን አልሰጠህ ማለት ነው ገባ ስለዚህ እግዚአብሔር ሁሉ ጊዜ ላንተ የሚያስበው ሐሳብ ጤንነት ነው በረከት ነው እግዚአብሔር ላንተ የሚያስበው ገባ ለናንተ የማስበው ሐሳብ ነው ያውቃለሁ ፍጻሜና ተስፋን ሰጣችሁ ዘንድ የሰላም ሐሳብ በጎ ሐሳብ ነው እንጂ የክፉ አይደለም ማለት ስለዚህ ክፉ ብለህ የምትለው ዓለም ከበሽታ ሲጀምር ከብዙ አይነት ከጭቅጭቅ ይሄ መጥፎ ከሆነ ራስህን ሊጎዳ ከሚችሉ ነገሮች ይወጥ እንትን ነውኩ ክፉ የምትለው እንደዛ አይነት አመለካከት ነው ስለዚህ ከእግዚአብሔር የምትቀበለው ህይወት ከሆነ ቀደም ያልኩ ግልጽ ነው ህይወት ከሆነ እግዚአብሔር ሞት አልሰጠህም አንዳንድ ሰው በሽታ እግዚአብሔር ሰጠ ይለ ተምርት የሚል ሰው አለ ኖ እግዚአብሔር አንተን በበሽታ ያስተምረ በእግዚአብሔር ቃል ያስተምረህ እየቻለ ብዙ የሚያስተምርበት ነገር አለኩ ከአንተን ለማስተማር የራስ መታት አይሰጠም እግዚአብሔር በቃ እግዚአብሔር ሊያስተምር ሌላ ትምህርት አለው ሲጀመር በእግዚአብሔር ካዝና ውስጥ በሽታ የሚባል የለም የለም የሌለው ነው ባህሪውም አይደለም እግዚአብሔር ከባ ስለዚህ ሁሉ ጊዜ ወይ የሄድንበት መንገድ ስተት አለው ራሳችን ፐርሰናል ያንን ነገር ወደ ራሳችን አዎ ማየት ያለብን ጎኖች አሉ በሽታ ምግብን በልተኮ ወጣህ የሆነ ነገር ሊመጣብ ይችላል ከምግቡ ሊሆን ይችላል ከእግዚአብሔር ግን አይደለም ግን በዚህ ሆነ በዛ ክፉ ከክፉ ነው ከሰይጣን ነው ወይዎችን ይጣቀማቸዋል ሰይጣን ብዙ መንገዶችን ተጠቅሞ አንተን ለመጉዳት ያደርግብሃል ገባ ስለዚህ እንደዚህ በሽታ የሆኑ አስቸጋሪ የሆኑ በህይወት ላይ እንዲሆኑ ማትፈልጋቸው ነገሮች behind that የጣላት እጅ አለበት ስለዚህ መሰበር አለበት ለዛ ቆንጭ ልጅ ሲመታ ከሷ ለቆስ ሄድ በቃ ጣባሳሽ ይቀመጣል አለም እግዚአብሔር ራሱ ኮተትን አንዳንዴ ሲጸልይል በለቀቀና ሄድ ስትለውኮ ሁሉ ነገሩን ነው ይዞ ሄደ የተጣመመው እጅን ቀጥ አድርጎ ይሄዳል ገባ ያ መጣመም የሰይጣን ነው ማለት አሁን በቤተክርስቲያን አካይ በተለይ የትንቢት አገልግሎት አሁን በጣም ገኖ ያለበት ሰዓት ነው ያለውና አጥቢያ ቤተክርስቲያኖችም ይተከላሉ በእኛም ከኛም ሀገር ውጪ በሌሎችም ሀገሮች ላይ አለና በተለይ አሁን አንዳንድ ሰዎች ሲመለከቱ የሆነ ትንቢት መር የሚመስል አገልግሎት ነው በጣም አሁን ይያለ ያለውና በዚህ ይሄን ቅስቀሳችን ምን ያህል የት ያደርሰናል የሚለውን እናነሳ ደስ ይለኛል አሁን ያለውን ሁኔታ እንግዲህ ከዱባይ ስለ ዱባይ ብቻ ሳይሆን አጠቃላይ የሆነ ነገር ነው ያወራን ያለነው በተለይ በሀበሻ ሶሳይቲ ላይ አሁን ትልቁ ነገር እየታየ ያለው ነገር ህዝቡ ትንቢት ተኮር ሆኗል ትንቢት ተኮር ሆኗል ብለን ስለ ብዬ ስለ መጥፎ ነው ይያልኩ አይደለም ትንቢት አስፈልጊ ነው ትንቢት አስፈልጊ ባይሆን እግዚአብሔር ለቤተክርስቲያን የትንቢት ኦፊስን አይሰጥም ስለዚህ ግን ቀድም ለማለት እንደፈለኩት ከትንቢት የሚልቅና የሚሻል ቃል አለን ይላል መጽሐፍ ቅዱስ ቃል አለን ገባ ቃል አለን ማለት የተሰጠን እጆቻችን ላይ የተቀመጠ the word of god አለን ያ ነው የሚበልጠው እነዚህ ትንቢቶች መውጣት ያለባቸው ከቃሉ ውስጥ ነው ሜጀር የሆነው ቃሉ ነው ትንቢቱ ቢኖርም ስለዚህ አሁን ግን ሰው እጁ ላይ ያለውን ቃል መጽሐፍ ቅዱስን ትቶ ዳይሬክት የሚሄደው ምን ይላል እግዚአብሔር ብሎ ለመስማት ነብዩ ምን ይላል ብሎ ለመስማት ነው የሚሄዱት አልቃቡም መሄዳቸውን ግን እጆቻችን ላይ ያለው ቃል እግዚአብሔር ትኩረት ይስጠው ይሄ ነው ወሳኙ ያ እዛ ጋር የሚናገረው ትንቢት በዚህ ቃል ነው የሚመረመረው እንጂ ትንቢቱ ማን ነው ቃሉ ትንቢቱን ይመረምረዋል እንጂ ትንቢቱ ቃልን ሊመረምረው አይችልም ስለዚህ ዕውቀት ከሌለ ለምሳሌ አንድ ነገር እንገር ምናልባት ሊያስቅ ይችል ይሆናል እኔ አይኖችን ከፍቼ ላንተ ለኪያ እግዚአብሔር እረኛ ነው በለምን ለመመስክ ያሳድርሃል በረፍቷ ዘንድ ይመራሃል ብዬ ነገርኩ አሁን ይሄን ወርድ ምትሰማኝ እንዴት ነው በለምን ምትሰማኝ አይኔን ጨፍኝ አይንጨፍኝ ድምጼን ጎርና እናድርገ ልሳን አስገብጭበት እግዚአብሔር ረኛ ነው ምናምን ብዬ ብለ ወንበር ተሰብራለ ገባ ስለ ራስህን ከቁጥጥሩጪ ታረጋለህ 10 ሰው ሊዛ አይችልም ምንድነው ለውጡ እኔ ቀድም እንኳን አይኖችን ከፍቼ ላንተ እግዚአብሔር ረኛ ነው
በለመለመ መስክ ያሳድራል በረፍቱ አዘን ይባላል። This is the word of God. መስበር ካለበት አሁን ነው መስበር ያለው ቃሉ ወዳተኛው ሲነገር በቃ ገባ። አሁን ሰው ምንድነው የድምጽ መወፈር ያይን ምተዘግቱ እግዚአብሔር እንዲህ ይላል ብሎ መናገሩ ያኛው ዳይሬክት ከእግዚአብሔር ዘንድ የመጣ ድምጽ ነው የመሰለው ይሆንበት። ይሄኛው ደግሞ ድምብዬ እኔ እንደ ፍሬንድሊ ያወራው ነው የመሰለ። ይሄ ስህተቶች የሚፈጠሩት የእግዚአብሔርን ቃል በትክክል አለማወቅ ነው። የእግዚአብሔርን ቃል ማወቅ ስትጀምር ሲገባህ እውቀት ሲኖ ፉል ኦፍ ኖሌጅ ስትሆን ገባ እያንዳንዱ ወርድ ወዳንተ ሲመጣ እግዚአብሔር እንደተናገረ ይገባል። ስለዚህ ሰው ሁሉ ትንቢት ናፋቂ ሆኗል። ይስማ ትንቢት ጥሩ ነው። አሁን በሀገራችን ላይ ያለውን ነገርም ስትመለከት ስህተትና ሐሰት የሚባለው ነገር መለየት አለብን። ስህተት ይለያል፣ ሐሰት ይለያል። የሀገሬ ነቢያቶች ሐሰተኞች ናቸው ሁሉም በያልልም ግን ስህተተኞች ይሆናሉ። ስህተት በመናገር የምትሳሳተው የቃል ማነስ ያደረረው wisdom አለመኖር ትንቢትን እንዴት እንደምትናገር ለህዝቡ እንዴት እንደምታስተላልፍ ህዝቡ ላይ ከደረሰ በኋላ ምን አይነት ሳይድ ኢፌክት ወይ ደግሞ ጥሩ ነገር ሊፈጠር ይችላል የሚል አገናዝቦ አለመናገር እነዚህ ስህተቶች ናቸው። ገባ? ሐሰት ብለ የምትለው ነገር ግን መሰረታዊ ከሆኑ ከእግዚአብሔር ቃል የተፋለሱ የወጡ አንቲክራይስት ሆነ ስትገኝ በመንፈስ ቅዱስ በአቦል በመንፈስ ቅዱስ ስራ ላይ ሌላ አይነት አመለካከት ይዘህ ምትወጣ ከሆነ ሐሰተኛ ነህ። መሰረታ ሐሰተኛ ነው። ጳውሎስም እኮ ያለውኮ እኛ ከመሰከንላችሁ ከመሰረትንላችሁ መሰረት ክርስቶስ ከመሰረተው መሰረት ውጪ የሚመሰረት እሱ በቃ ገባ የተረገመ ነው ሐሰተኛ ነው እሱ። በዛ መሰረት ላይ ነው ማነጽ ያለብህ። ስለዚህ ነቢያቶች ከዚህ መሰረት ውጪ እየሄዱ ከሆነ ሐሰተኛ ነው ብለ ማውራት ይችላል። ግን አብዛኛው ያገሬ ነቢያቶች ሐሰተኞች ሳይሆኑ ስህተተኞች ናቸው። ምናልባት ያንን አለመረዳት መቻላችን ይሁን አንዳንድ ጊዜ የሚነሱ ክፍተቶችን ችግሮችን እስካሁን ድረስ ማረም አልተቻለም። ብዙዎች ያንን ለማረም ይደክማሉ። ብዙ እንቅስቃሴ አለ ከቤተ ክርስቲያን መሪዎች ጀምሮ ብዙ የሚደረጉ እንቅስቃሴዎች። ነገር ግን እንዳልከው የመሳሳቱ ነገር አለ። አንዳንድ ነቢያቶች ጋር ስትጠጋ በደንብ የኢየሱስን ጌትነት ማወቅ ወንጌልን በደንብ በጠራ መልኩ የመረዳት ነገር አላቸው። ግን ያንን አሁን ብዙ ለማረም ያልቻል ነው ሁሉን በደንብ ሳሳው ይሄ ሐሰተኛ ብቻ አርጎ የመቀበል አይነት እንቅስቃሴ ያ ሊሆን ይችላል። በደንብ እስካሁን ልናረሙ ያልቻለ ነው አዎ። ግን ምንድነው መሰለህ አንዳንድ ሰዎች ባይዘው ምን ነብይ ያለ ብሎ የሚያምኑ ሰዎች አሉ። እኔ ከእንደዛ አይነት ሰዎች አይደለሁም። ነብይ ያለ ብዬ አምናለሁ። ትንቢትም አለ ነቢያቶችም አሉ በሀገራችን። እነማን ናቸው የሚለውን ነገር ግን እሱን እያንዳንዱ ሰው መመርመር ያለበት። ለኔ እከሌ ትክክለኛ ነብይ ነው ብዬ ብል ላንተ ትክክለኛ ላይሆን ይችላል። ግን እኔና አንተን ያ ሰው የትክክለኛ እንደሆነ ሊያርገን የሚችለው የእግዚአብሔር ቃል ወቀት ካለን ነው። መመርመርም እንችልበት ነገር ካለን ሚያስማማን። ስለዚህ ነቢያቶች ትክክለኛ ነቢያቶችም አሉ ትክክለኛ ያልሆኑ ነቢያቶችም አሉ። አሁን እነዚህ ለማረም እንደው በደፈናው አንዳንዶቹ በጅምላው እነዚህ ሌቦች አጭበርባሪዎች ብሎ ነው የሚጀምረው። ስለዚህ ትክክለኛም እንኳ ቢሆን ሌባና አጭበርባሪ ብለህ ከጀመርክ ያን ሰው ማረም አትችልም። ገባ? ሊስተካከል አይችልም። የሰደብከው ስለሚመስለው በፊናው ይቀጥላል። እሱ አራሚውም ሰዳቢ ሆኖ አይደለም አርባይ ዘው አንተኔን ታረመኝ ከመጣ እየሰደብከው መምጣት የለብህም። ጳውሎስ እንኳን የእግዚአብሔርን ቃል ሲናገር ምን አለ? በእናንተ ፍቅራችሁን አይቼ ደስ ብሎኛል። ለእንግዶች እንግዶችን የምትቀበሉትና አቀባበል አይቼ ደስ አለኝም። ያላችሁን መንፈሳዊ ልባችሁን አይቼ ደስ ብሎኛል አለና ልባችሁን ሃፒ ካረገ በኋላ አልፎ አልፎ ግን በመካከላችሁ እንዴ አይነት ችግር አለባችሁ ይላል። ሲጀምር ከጥሩ ነው የጀመረው። ሁሉ ጊዜ ሰዎችን ስትመክራቸው ከጥሩነታቸው ጀምር ከመጥፎነታቸው አትጀምር። ለምን ካልከኝ ከመጥፎነቱ ጀምረህ ወደ ጥሩነቱ ሊድ ካልከኝ በቃ ፋይሉ ተዘጋ። የመገናኘት እድል አይኖርም። ሰውየው በቃ ነርቨስ ነው የሚሆነው። ከዛ በኋላ ሊሰማ አይችልም። ግን ጥበብ ባለው መንገድ መምከር ጥበብ ባለው መንገድ ሰዎችን ማረም ተገቢ ነው ብዬ አምናለሁ። ስለዚህ የሀገሬ ነቢያቶችን ለማረም በመጀመሪያ ደረጃ ክፋት እየተናገርክ አትምጣ።
ክፋት እንኳን ብትመለከት ያንን ሰው ይምልት መክሮ የሚገባ ጠበብ ባለው መንገድ በየስል ወነት እንደበቅ ማለት አይደለም። ወነት መደበቅ አለበት በያላም ነው። ወነቱ ግን በፍቅር ቢሆን ወነት በፍቅር ይሆን አሁን ሀገራችን ላይ እሱ አይደለም ይታየው። ወነት በፍቅር እየተገለጠ አይደለም ማለት ሰዎች እንደዛ እየመከሩ አይደለም። አብዛኛው የሚተቹ ሰዎች ተመልከታቸው ወነትን በእንትን በትዕቢት ነው የሚናገሩት። እግዚአብሔር ወኪል አርጎ እንዳስቀመጣቸው ሰው ኦኬ፣ ሁላችንም እግዚአብሔር ወኪሎች ብንሆንም ለቤቱ የሚያስብ እግዚአብሔር ነው። ግን ስህተቶችን ስታርም ከፍቅር ተነሳ ነው። እናንተ ጠንካራ የሆናችሁ ሰዎች ደካሞችን በፍቅር ተሸከማችሁ ነው የሚለው። አንተ ጠንካራ ከሆን ከእኔን መምከር ካለብህ እኔን መመለስ ካለብህ ያንተ ጠንካሬ ፍቅርህን ካልገለጠ ዋጋ የለው። ያንተ ጉብዝና በፍቅር ወደ እኔ ካልመጣ ፍቅርን ካላሳየኝ ዋጋ የለው። የፈለገ ጠንካራ ብቶ ወርድ ስላወቅ ቃል ስለገባ እኔ እግዚአብሔር ጠበቃ ነኝ ብለህ ዘራፍ ብለህ የምትል ከሆነ ተሳስተሃል። ፍቅር የሚባል ነገር ከሁሉ ይበልጣል ይላል መጽሐፍ ቅዱስ። ስለዚህ ከፍቅር ተነስተህ ነው ለመመለስ መምከር መቻል አለብህ። ስለዚህ ነቢያቶቹም ስለተሰደቡ አጭበርባሪዎች ናቸው ሌቦች ናቸው ስለተባሉ እልህ ውስጥ ነገር ውስጥ ባይገባ አላለሁ። እልህ ውስጥ ባይገባ አሁን እንደውም አንዳንድ ነቢያቶች ስትመለከት እንትን እያሉ ነው፣ ራሳቸውን ሼፕድ እያደረጉ ነው ያሉት። ገባ እንዲህ ነበረ እንዲህ ሆነና እንዲህ ነው እያሉ ራሳቸውን እየመለሱ ነው ያሉት። በአንድም በሌላ እንትኑ አላዋጣቸውም፣ እልህኝነቱ የመሯሯጡ አላዋጣቸውም፣ ለነዛም ለሚናገሩትም ለነቢያቶቹም። ግን አሁን ሁሉንም እግዚአብሔር ሼፕ ስለሚያደርጋቸው ነቢያቶቹም ቀስ እያሉ ራሳቸውን እያስተካከሉ ነው። አንዳንዱ ደግሞ በራሱ መንገድ ደግሞ ዝም ብሎ መሄድም አለ። ስለዚህ ለማረም አራሚው ከፍቅር ይነሳ ነው ብዬ ምለው። ታራሚዎቹም ደግሞ እውነት ነው ስህተቶች ሊኖሩ ስለሚችሉ እኔ ፍጹም አይደለሁም፣ የእግዚአብሔር ቃል እውቀት የገባኝን ያህል ነው የገባኝ፣ የእግዚአብሔር ቃል ሁልጊዜ የምትማረው የምትረዳው ስለሆነ ስለዚህ ጥቂት የገባኝ ነገር አለ። ከኔ የተሻሉ ሰዎች ደግሞ ሊያስተምሩ ሊያርሙኝ የሚችሉ ሰዎች ሊኖሩ ስለሚችሉ ራሴን ለመታረም ክፍት ማድረግ አለብኝ፣ ነቢያቶቹም ማለት ነው። ስለዚህ እንደዚህ የምትሄድ ከሆነ አራሚውም ከፍቅር ተነስቶ ታራሚው ደግሞ ራሱን ሀምብል አድርጎ ክፍት አድርጎ በመቀባበል መሄድ መቻል። ከነቢያት ጋር ተያይዞ ባነሳው ሌላው ደስ የሚል ነገር አለ። ይሄ የምልክትና የመልእክት ነገር አንዳንድ ጊዜ አንዳንድ ነገሮች ይነገሩህና እውነት ናቸው። በእርግጥ ስምህም አድራሻህም ብዙ ነገር ሊነገር ይችላል። ከዛ ጋር ተያይዞ ቀጣይ የሆኑ ነገሮች የማይኖሩበት አጋጣሚ አለ። አንዳንድ ጊዜ ደግሞ በደንብ ሌሎችም ነገሮች ከመለኮት ዓለም መጥተው በደንብ የሚነገሩበት ሁኔታ እና ይሄ መልእክትንና ምልክትን የመለየት ነገር ላይ ለምን ምእመኑ አድማጩ ሲያደምጥ እንዲያደምጥ በደንብ ለይቶ እሱ ላይ ብንመጣ ትንቢትን ስትናገር በመጀመሪያ ደረጃ ምልክቶች አይደሉም ያንተ መልእክቶች፣ ከምልክቶቹ በኋላ ያለው ዋና ሐሳብ ነው። ለምሳሌ በጫዋታችን እንዳወራ ነው እንደተነጋገር ነው አንዳንድ ሰዎች ቤትህ እንደዚህ አይነት ቦታ ነው አወቅኩት ይላል ነብዩ ማለት ነው። እንትን ወረድ ብሎ ነው ወይ ደግሞ ሌላ ሀገርም ከሆነ ጠጋ ብሎ እንደዚህ አይነት በቀስተቀኝ በኩል ቀይ ወይ ነጭ በር ነው ይታየኛል ይልህና እዛ ጋ ነው የሚያቆመው መልእክቱ፣ ያቆመዋል በቃ ከዛ አልፎ ይሄዳል። That is not your message. የአንተ ሜሴጅ እሱ አይደለም፣ ምልክት ነው የነገረ። ከእግዚአብሔር ዘንድ ተቀብሎ ከሆነ ከቀዩ በር አልፎ ገብቶ በጓዳ ውስጥ ያለውን ጥያቄ የሚመልስ መልስ ሊሰጥ ይገባል እንጂ የቤቴን አጥሩን ቀለሙን ስለነገረኝ መልእክት ሊሆነኝ አይችልም። እንደውም ኮንፊውዝድ ነው መሆነው። መልእክቱ የመጣለት ለበሩ እንጂ ለእኔ አይደለም ማለት ነው። በሩን ካላለፈው አዎ፣ በሩን ማለፍ አለበት። ፖይንቱ እግዚአብሔር ለምንድን ነው መልእክት ያመጣው? የት ድረስ ነው በሩን ገብተህ ምን ችግር አለብህ? ምንድን ነው እንዲፈታል ያለው ነገር? እግዚአብሔር ሊልህ ያሰበው ነገር ምንድን ነው የሚለው ቱ ዘ ፖይንት ገብቶ ሊነግርህ ይገባል። ብዙ እኮ ቸርች ውስጥ ብዙ ሰዎች የተንጠለጠለ መልእክት ብቻ ያላቸው ብዙ ሰዎች አሉ። ያላለቀ አንዳንዱ በሮ ላይ ነው የቆመው፣ አንዳንዱ የስልኩ ቁጥር ላይ ነው የቆመው፣ አንዳንዱ ስሙ ጋር ብቻ ነው የቆመው ነው። ስለዚህ ምን መሆን አለበት? ገብቶ ከስሙ ባሻገር ከስልኬ ቁጥር ባሻገር ምንድን ነው እግዚአብሔር ሊለኝ የፈለገው ነገር? የኔ ሜሴጅ ምንድን ነው? ነቢዩም እዛ ጋር መድረስ አለበት።
እግዚአብሔር ነግሮት ቆነ እንዴ ስለ ሁሉም ነቢያቶች ይያርጉ ነው ይያልቁ አይደለም አንዳንዶች ደግሞ ዳይሬክት ከቤተ አልፈው ያለበትን አመተ ምህረትን የተወለደው ሁሉ ነገር ይነግሩና ዳስ ምልክት ነው እሱ ዋናው ፖይንት ላይ ግን ይሄ ማለት ነው እግዚአብሔር እንዲህ ይላል አንተ እንዲህ ውስጥ ነው ያለው እግዚአብሔር እንዲያርግ እንዲያርግ ተመለስ ከሆነ ተመለስ ይላል ቀጥል ከሆነ ደግሞ ቀጥል ይላል እኔ ካንተ ጋር ነኝ ኦኬ ከሁለቱ እጭ ቋው ነው ወይ ተመለስ ነው የሚለው ወይ ቀጥል ነው የሚለው አይደል ስለዚህ እዛ ጋር ደርሶ መልክቱ ተች ማድረግ አለበት አንተን አድሬስ ማድረግ አለበት እንደዚህም የሚናገሩ ነቢያቶች አሉ ቀጥታ የሚናገሩ ሰዎች አሉ ስለዚህ ይሄ ነገር መልክቱና መልክተኛው ማን ነው መልክቱና መልክቱ የታላቀለ ሰውዬ መገናኘት አለባቸው እንደውም አንዳንድ ነቢያቶች እንዲላሉ እግዚአብሔር ተናገረኝ ይላል ከዛ ተናገረኝና አንተ ኔቸራል ይሆን ይችላል ኮስተር ልትልጭ ልብክፍት ስለላለው ነገር አልፈዋለው ይላል ዋው ስኛው ማለ እንዴ ቆለ ያ ልብግን ክፍት ስለላለውና አልፈዋለው ትቻለው ብሎ ወደ ሌላ ይደላል ማን ነው የተናገረው ነው እግዚአብሔር ነው ሲጀመር ያንተ ልብ መከፈትና መዘጋት ሳይሆን እግዚአብሔር ከፈለገ መልክቱን ይነግራል ልብ ተዘጋም ተከፈተ ኦኬ ቢከፈተሩ ነው ግን ኦራዲ እግዚአብሔር ደሞ ካመጣው እግዚአብሔር የልብህን መከፈትም መዘጋትም አይቶ ስለሆነ ያመጣው አዎ ኦራዲ ከመጣው ኦራዲ ተዛዞ ተወላህል ማለት እግዚአብሔር ተናገረ ያለኝ ላንተ ተናገረ ያለኝን መልክት እኔ ማስቀረት መብት የለኝም ፊቴ ስለተቆሳተረብ የሆነ ነገር ስለሆንክብኝ ስለተቆሳተርክብኝ የሰጠኝ መልክት ማስቀረት ከሆነ መጀመሪያም እግዚአብሔር አልተናገረኝ ማለት ነው እንዴ ፊቴን አይችልም ናገር ነው ማለት ነው ግን እግዚአብሔር ሰጥቶኝ ከሆነ ተቆሳተርክም ፈገግጋልክም መልክቱን እነግራለሁ መለኔ አንድ ጊዜ አምልኮ የመራን ያገለገልኩ ያለ ጉባኤው በጣም ደስ በሚል እንቅስቃሴ ላይ ነው ያለው ፈጠን ያለ መዝሙር ነበር ምን ዘምረው በጣም ሰው ይንቀሳቀሳል እኛም ደስታ ላይ ነን ትልቅ ደስታ መንፈስ ውስጥ ነው ያለነው እና በለቱ ሊያገለግል የመጣው የሚያስተምረው ሰው ግን ተንበርክኮ እየጸለየ ነው እና ምንም አይንቀሳቀስም ምንም ከተንበረከከበትም ምንም አይነት እንቅስቃሴ አያሳይም እና በጣም ረጅም ሰዓት ፈተነን ምክንያቱም ያ ሁሉ ሰው እንደዛ የሆነ እሱ ከመለኮት ዓለም ውስጥ የሆነ ድምጽ ሰምቶ በቀልክ እንዳል ሆነን አይነት ነገር በቃ የሆነ መሰለንና በጣም ተቸገር ግን ደሞ ያ አገልግሎቱ መከጠል እንዳለበት ስለተሰማን በቃ እኔ ቀጠልኩን ሄድን ሰዓቱ ደረሰ አስረከብ ነው ማይኩንና ልክ መድረኩ ጋር ሲቆም በጣም ተደነቀ በቃ እግዚአብሔር ይባርካችሁ እንደው እንደዚህ አይነት ጉባኤ እንደው እንደናንተ አይነት ልጆች ማየት ብሎ በጣም እና ያ ግን ለካ የሱ ባህሪ ነውና እኔ በባህሪ እንግዲህ ያው መንቀሳቀስ ብዙ አልችልም እንዲህ ነው በቃ መሆነው እኔ መንበርከክ ነው የሚቀልኝ አለና እንግዲህ ከመተመለከተው ነገር አንጻር ስትመለከተው አንተ ያ ሰው ያልተነካ እዛ ውስጥ የሌለ ወይም ሌላ ነገር ያሰበ ይመስላል ግን ሰውየው ያንን ነገር የሚገልጽበት ነገር ያ ነውና አሁን አንዳንዴ እንዳልከው ሰዎች ዝምታቸው መቆሳተራቸው ወይ ይሄ እንትናቸው ካሉበት ከሌላ ነገር አንጻር ሊሆን ይችላል እንጂ አለመቀበላቸው ላይሆን ይችላል እና ይሄንን አልፈ ግን መሄድ ትልቅ ድል ይመስለኛል እኔ ወደ አንተ ልምጣ አንዳንድ ነገሮችን እንደው ግራ መንገድን ብናነሳው በተለይ ይሄ ከመንፈስ ቅዱስ ጋር ተያይዞ መንፈስ ቅዱስ የተሞላበት ቀን እንደዚሁ ድንገት ባነሳው ደስ ይለኛል ምክንያቱም ለመምዱ ለየት ያለ ስለሆነ የእግዚአብሔርንም ፍቅርንም ታይበታለህ በተለይ ደግሞ የመንፈስ ቅዱስን ሁኔታን ታይበታለህና መንፈስ ቅዱስ የተሞላበትን ቀን እናንሳሳሚ አንድ ቦታ ስራ እየሰራው ነበርና 6 ወር ሆኖኛል ጌታን ከተቀበልኩ አንድ ቦታ ስራ እየሰራው ይያለ እናቴ ታማ ነበር በነገራችን ላይ እናቴ በህይወት የለችም ጌታን ተቀበለችው አልጋ ላይ ሆና ነው እኔ ነኝ ያስቀበልኳት በዛ 6 ወር ውስጥ መጽሐፍ ቅዱስ የቤክስቸንጅ ማግሌዎችን ጥራና ዘይት ቀብተው ይጸልዩልኝ ምን አሚለው ቃል ስለሚገባኝ ስለነበረ በቃ ቶሎ ብዬ ለምን አላጸልይልሽም ብያት ከቤተክርስቲያን መሪዎችን ጠርቼ ዘይት ቀብተዋት ጸልየው ጌታን ተቀበላ ከነፍስ ያበልጥም ብላ ጌታን ተቀበላ ነው እንትን ያለችውና ከመሰራበት ቦታ ላይ ሰዎች መጡ የሰፈሬ ልጆች መጥተው እናቴ አንገዚ ታማተኝታ ነበር ሳሚ አሉኝ ቤት እንድትሄድ እንፈልጋለን አሉኝ አንድ አልቃሻ ልጅ አለ ጓደኛዬ ነው እና ጎረቤት ሲሞት ብዙም ብሎ የሚያለቅስ ልጅ አለ እና ሳየው አይኑ ቀልቷል አልኩኝና ኦኬ ገባኝ አልኳቸው ቀጥታ ወደ ቤት እየሮጥኩኝ እንኩኝ እናቴ ነች የሞተችው የጮኩን የገባሁት ከገባው በኋላ ግን አንድ ነገር ሀፕን አረገ አለቀስኩ የእግዚአብሔርን ስራ ተመልከት ጥቂት ጊዜ ታገሰኝ
እናቴ ነች እና ሀዘኔን እንድገልጥ ተወኝ ተወሰነ ጊዜ ማልቀስ ጀመርኩ መጮ ጀመርኩኝ ጓዳ ውስጥ ማስታውሳለሁኝ እንግዲህ ዛሬ 25 አመት በፊት የሆነው ነው ማወራህና ጓዳ ውስጥ ነበር ቆሬሳ ዛጋ ተኝተው የናቴ ሬሳ ዛጋ ተደርጓል ሳሎን ውስጥ ይጫጫዋሉ ሌሎች ሰዎች እና ገብቼ ሳጠናልና ሳጠኑ አጠገብ ያለቀስኩኝ ከተወሰነ ከአንድ ከ20 ደቂቃ በኋላ ተቀምጬ ቋንቋዬ ሲቀየር ሰማ አያለሁ ወዲያውኑ ያለቀስኩ ያለ ቋንቋዬ ተቀየረ የሆነ ማላቀው ቋንቋ ገባብኝና የሆነ ልሳን መናገር ጀመርኩ ከዛ ቋንቋ ጋር ተያይዞ ውስጤ ኃይለኛ የሆነ መጽናናትና ረፍት ሃፒ የመሆን ነገር ተሰማኝ እና ልሳን የሚሉት ነገር ነው ማለት ነው ብዬ ሀዘኑን ረስቼ በቋንቋዬ መደነቅ ጀመርኩ በቃና ልሳን የተሞላው እዛ ጋ ነው ልፈልጌ ነውና ያ መጽናናት ራሱ መምጣቱ እናትን የሚያክል ነገር ሸኝተ ወደ ጌታ መጽናናት ማግኘቱ ትልቅ እድል ይመስለኛል 25 አመቱን ካነሳህልኝ አንጻር አንዳንድ ነገሮችን ብንጫወት ወዲያው ነው አንተ ወደ አገልግሎትም የገባው ወዲያው ወደ ትምህርት ቤትም ገባህ መጽሐፍ ቅዱስ ትምህርት ቤት ውስጥ እና ከዛ ነው ወደ አገልግሎት ዝማሬው መጣ ቁጥር 1 ካሴት ወጣ ከዛ ደግሞ ሰላም ወንጌል ታገለግል ነበር በዛው ወደ እና እነዚህን 25 አመት ይና አሁን ላለህበት አገልግሎት በተለይ ትምህርት ቤት መግባት ሌሎቹም እንዲ ተያይዞ ሌላሹ ረጅም ቆይተ አሁን ደሞ ባጥቢያ ተከላ መውጣት ምን ያህል ጠቅመዋል አሁን ላለህ ለአገልግሎት የሚለውን ብንጫወት by the way here life experience ብለን የምንለው ነገር የህይወት ልምድ በጣም ወሳኝ ነገር ነው በነገራችን ላይ በእንደዚህ አይነት አመታቶች ውስጥ ከብዙ አይነት አገልግሎቶች ጋር አገልግያለሁ ትልልቅ ሰዎች በላቸው ከመጥላቸው ዛሬ በህይወት የሌሉም አሉ ያሉም አሉ ዘማሪዎች ሰባኪዎች ጋር አገልግያለሁ እና በዚህ 25 አመት ውስጥ ያሳለፍኳቸው ብዙ ቻሌንጆች አሉ ብዙ ደስ የሚሉ ነገሮች አሉ ማንኛውም ክርስቲያን በህይወቱ ሲያልፍ በእድሜው በዚህ ቆይታ ውስጥ የሚያልፋቸው ጥሩም ጎኖች መጥፎም ጎኖች አሉ እና እንዳልከው እንደ ፋስት ፉድ ነው ቀደም እንዳልኩም ያደኩት ከዛ ጌታን ተቀበልኩ ዘምርለታለሁ መዝሙሮች ላስተማሪ ዘምራለሁ እዛ ሆኜ ነው መዝሙር የሚሰጠኝ እንደሚሰጥ አለበረ መማም ነው በቃ የሆነ ነገር ውስጥ እየፈጠረ እንዳለ ነው ማስበው በኋላ ነው መጽሐፍ ቅዱስ እየተማርኩ ስመጣ ነው ከእግዚአብሔር ዘንድ እየተቀበልኩ እንዳለ የገባኝና ጌታን ተቀበልኩ ጌታን በተቀበልኩኝ በአመቱ ተጠመቁ በአመቱ ከተጠመቁኝ በኋላ እንደገና የሆነ አገልግሎት ውስጥ አስገቡኝ በዛ አገልግሎት ውስጥ ደሞ በታማኝነት ያገለገልኩኝ ይሄድ ስለነበር ፍርሃትም ስለነበረኝ አሁን ስለ የለም ማለት አይደለም ያ በሚገባ ያኔ ጀመረ አሁን ያለው ማለት ነው ከዛ በኋላ ባይብል ስኩል ገባሁኝ እያልኩኝ ነው የሄድኩት እና እነዚህ አመት ታቶች አሁን ዱባይ ላይ ያለውን የራሴን ሚኒስትሪ እስከመጀመርበት ጊዜ ድረስ እነዛ ያለፍኳቸው ነገሮች በጣም ትልቅ ትምህርት ሰጥተውኛል እግዚአብሔር ይመስገን ደግሞ ያገለገልኩባቸው ቸርቾች የነበሩ አባቶች የሚገርሙ ናቸው የመጀመሪያው ቸርች በነበርኩበት ጊዜ ይሁት ብራን ነው እነ ፓስተር ጌቱን አስተዋውሳለሁ አዋሳ ላይ የሚመሩ ቢሆኑም ግን ከኛም ቸርች ጋር ኮኔክሽን ስላላቸው ትልቅ ነገር ነበራቸው ወደ ሻሸመኔ ሰመጣ ደግሞ ፓስተር ባደግ በቀለ ፕሮፌሰር ባደግ በቀለ ከሱ ጋር ስርጉት በየተመረ ያለው እንደው አንዳንዱ ልንገር ብዬ ነው ከዛ ወደ አዲስ አበባ ስገባ ደግሞ እነ ፓስተር ታሪኩ ቴድሮስ ከነሱ ጋር ተመረ ያለው እነ አፖስትል ዳንኤል ከነሱ ጋር አብሬ ከግራቸው ስር ተመረ ያለውና እነዚህ አመታቶችን ሁሉ ሳልፍ እግዚአብሔር ብዙ ነገር አስተምሮኛል እና አሁን ላለሁበት ነገር ቤተክርስቲያን እንዴት መምራት እንዳለብህ ወንዘ ነው እግዚአብሔር በሰጠኝ ጠበብ ነው ቤተክርስቲያን እየመራው ያለሁት እኔ ጨርሻለሁ ማለት አይደለም ገና ብዙ ይቀረኛል ግን እግዚአብሔር የሰጠኝ ነገር ስላለ አምናለሁ ትልቅ ነገር የእግዚአብሔርን ስራ ሰራለሁ ብዬ ነው ማምኖና ያ ያለፍኩባቸው ነገሮች በአጠቃላይ አሁን ላለሁበት ነገር አገልግሎት ትልቅ ድጋፍ ሆኖኛል ማለ አንድ ነገር ዝም ብለህ ከመሬት ተነስተህ አንድ ሰው ቶሎ ብሎ የሚበየን አለ የሚወስድ ዝም ብሎ የሚናገር ሰው አለ አንዳንዱ ደግሞ ሰከን ብሎ ረጋ ብሎ ግራቀኙን አይቶ አባቶች እንደሚሉት ማለት ነውና ረጋ ብለህ ምንድነው ሳይድ ኢፌክቱ ምንድነው ጥሩ ጎኑ መጥፎስ ደግሞ ምንድነው የሚለውን ነገር አይተህ እንድትወስን ያረጋሃል ወደ UAE ህብረት ልምጣለህ እናንተ በዩናይትድ አረብ ኤምሬትስ ያሉ ቤተክርስቲያናት ህብረት አርጋችኋል ህብረት አላችሁ የፓስተሮቹና
በተወሰነ በሶስት ወር ጊዜ መስለኛል ሙሉ ተቀላላ ጉባኤው ተሰብስቦ አብራቹ መታገለግሉበት እሱንም ህብረት ወክለ ከቆንስላ ጽፈት ቤቶቹ ጋር መዛም ባለው ጋር አብራቹ ምትሰሩት ለዜጎች ጥቅም የሚሆኑ አንዳንድ ስራዎች እንዳሉ አቃለውና ምን ያህል ተከማቹ ይሄ በጋራ ለመስራት አንድ ላይ መሆናችሁና ተመካክራችሁ ይሄንን መስራት መጀመራችሁ እንዳልከው በዩናይትድ አረብ ኤሚሬትስ ዱባይ እና ሻርጃ እንዲሁም አቡዳቢ ያሉ እነዚህ ከተለያየ ሀገር ላይ ያሉ ፓስተሮች ህብረት አለን። በነገራችን ላይ በዱባይ ከተማ ላይ ብዙ ህብረቶች ተጀምረው እኔ ባነበርኩባቸው ጊዜያቶች ራሱ ኦልሞስት 13 አመት እዛ ኖሬያለሁ። በእነዚህ አመታቶች ውስጥ ህብረቶች ተጀምረው ይቆማሉ እና ለምንድን ነው የፈረሱት ሲባል እንግዲህ አንዳንዴ ነገሮችን ትጀምራለ ማስቀጠሉ ላይ ደግሞ ብዙ ቻሌንጆች ሲፈጠሩ እንትን ይላል። እሱ እንዳለ ሆኖ ግን አሁን ጥሩ ህብረት አለን። በዱባይ ጥሩ ህብረት አለን። ወደ 9 ቸርቾች ህብረት አለን። አብረን ምን ጸልይበት አብረን ምን መካከርበት የእግዚአብሔርን ቃል ምን ማማርበት በራሳችን ብቻ ሳይሆን አንዳንድ አስተማሪዎችንም ሊሆን ይችላል። ውስጥ ደምም ረቀዋል ኦሬዲ መተዳደሪያ ደንቦች ሁሉ አሉን። መተዳደሪያ ደንቦችን ስናወጣ ዝም ብለን በራሳችን ሳይሆን ያወጣ ነው እዚህ ሀገር ካሉ ዕውቅ ከሆኑ የብዙ ቸርቾችን መተዳደሪያ ደንብ የነደፉ በመጽሐፍ ቅዱስ ትምህርት ቤት ጥሩ ዕውቅና ያላቸው ሰዎች በዚህ ደረጃ ትልቅ ዕውቀት ካላቸው ሰዎች ጋራ በመመካከር ዱባይን ሁኔታ ባማከለ ለዱባይ ክርስቲያኖች በሚመች መንገድ መተዳደሪያ ደንቦች ተነድፈው አሁን ህብረቱ በጥሩ ሁኔታ እየቀጠለ ነው ያለው። ወደ ህብረቱ ያልገቡ ሰዎች አሉ። በተወሰነ አጋጣሚ ደብዳቤዎችም ደርሷቸው እነሱም ኦን ዘ ዌይ ናቸው ያሉት ይገባሉ። እና ጥሩ ስራ እየሰራ ነው ያለ ነው። ሌላው ቀደም እንዳልከው ተቆንስላ ጽፈት ቤት ከዱባይ ካለው የኮሚኒቲ ኦፊስ ውስጥ እዛ ቸርቹ እንትን አብያተ ክርስቲያናት ህብረቱን ወክዬ እኔ እዛ አለው። እንዲሁም ደግሞ ከኔም ጋር ሌላም ሰው አለ ሁለት ነን። እና ሞርግን አክቲቭሊ እየሰራ ያለሁት ከነሱ ጋር እኔ ነኝ ያለሁት። አሁን ወደዚህ እስከመመጣ ጊዜ ድረስ ራሱ አንዳንድ ትልልቅ የሆኑ ምርጫዎች በዛ በኮሚኒቲ ኦፊስ ውስጥ ያሉትን ምርጫዎች እያደረግን ቆይተናል። እና እስከ ጃንዋሪ ማን ነው ያ እስከ ጃንዋሪ 7 ነው 9 ድረስ ሌሎችም ጉዳዮች አሉና እዛ ውስጥም ሆነን እንሰራለን ቸርቹን ወክለን ማለት ነው። እኔ በዚህ አጋጣሚ ቸርች ከቤተክርስቲያን ክልሉስ ወጣ በሌሎች ኤሪያዎች ላይ የመሳተፍ አቅም ቢኖራት ትልቅ ነገር ነው ብያምናለሁ። ምክንያቱም እዛ ከተማ ላይ የሀገራችን ዜጎች በብዙ ሁኔታ ይበደላሉ። በብዙ ሁኔታ አንዳንዶቹ ሰርተው የአመት ደሞዛቸውን አይሰጧቸውም። አንዳንዶቹ ደሞዛቸው መከልከል ብቻ ሳይሆን ተደብደቡ በሽተኛ ሆኖ የሚወጡ ብዙ ዜጎቻችን አሉ። ሴቶችም ወንዶችም አብዛኛውን ሴቶቻችን ናቸው የሚጎዱት። እና እንስለ ክርስቲያን በእምነት ውስጥ በተለያየ እምነት ያሉ ሰዎች ማለት ነውና የኮሚኒቲ ኦፊስ ይሄንን ነገር ነው የሚሰራው። ጠበቃ ቆሞ ገንዘብ ከፍሎ መከራከር። ስለዚህ በቤተ ክርስቲያን ውስጥ ብዙ ህቶቻችን ብዙ ወንድሞች የዚህ ነገር ሰለባ ሆነዋል እየተጎዱ አሉ። እጆቻቸውን አውጡ ስለምን ልጸልይልሽ ብለ ስትላትኮ ፓስተር የስድስት ወር ደሞዝ ተሰርቆብኛል አልተሰጠኝም ስትል እናትና አባቷም እየረዳች የነበረች ልጅ በመሃል ስታቆም ተደብደባ የኩላሊት በሽተኛ ሆና ስትወጣ ማን ነው ይሄን ነገር ከቤተ ክርስቲያን ሄደ አትከራከርም ከመጸለይ በስተቀር። ነገር ግን በኮሚኒቲ ኦፊስ ውስጥ ግን ቦታ ካለ ከነሱ ጋር አብረን መስራት ከሆነ በዚያ አጋጣሚ የኮሚኒቲ ኦፊሱንም ራሱ ላመሰግን ወዳለ ምክንያቱም ከሃይማኖት ቤቶች ሰብጥረዋል ከተለያዩ የማህበራት ከኦሮሚያ ከትግራይ ከአማራ እያሉ ከሁሉም ከደቡብ ብሔር ብሔረሰቦች ከሁሉም አላቸው። አሁን እንደውም ጥሩ ስራ እየሰሩ ነው ያሉት የኮሚኒቲ ኦፊሱ የዱባይ ማለት ነውና ጥሩ ነገር ላይ ነው ያሉት። እና እዛ ውስጥ ሆነን መሳተፋችን ለልጆቻችን ለምናገለግላቸውም ሰዎች ድምጽ ነንኛ ገባህ ድምጽ ነንና ድምጽ ሆነ ታገለግላለህ። እነዚያ ሰዎች አሁን ወደዚህ ለመጣ ስል እነቴ ነው መል ለመጣ 2 ቀን ሲቀረኝ አንዲት ልጅ ከቤቷ ወጣ ክርስቲያን ነች ከቤቷ ወጣ አሞራና ሟስለ ነበር መኪና መጥቷት ሆስፒታል ገብታለች። ከገባች 4 ቀኗ ነው። ብቻዋን በአምቡላንስ ነው ወሰዷት ማንንም አላወቃትም። ሚገርም እና ልጅቷ እዛ ከገባች ከ3 ቀን በኋላ ነቃች። ስትነቃ
እምነቱ አይታወቅም። ያው ነጮች ስለሆኑ ብሔሯንም አያውቁም። አንቺ ኢትዮጵያዊነሽ ብለው መጻፍ አይችሉም እስካልተናገረች ድረስ ወይ ፓስፖርቷን እስካላዩ። ዝም ብለው አስገብተዋት ከሶስት ቀን በኋላ ነቃች። ስትነቃ እኔ ቸርች እኛ ጋ ማለቴ ነው ከመታለች የተወሰነ ጊዜ እና ልጅ ጠራች። አንድ ጓደኛ አለችኝ እዚህ እሷን ጠራታለሁ ስልካው ስልኳን አቃለሁ ብላ ስልክ ተደውሎላት መጣች። ስልክ ተደውሎላት ልጅቷ ጋር ስትሄድ ልጅቷ ደግሞ ለኔ ደወለችልኝ። ለኔ ደውላልኝ ቀጣ ሲሄጂ ሰዓት ልጅቷን አውቃታለሁ ፓስተር አለችኝ። ስለሷ እንኳን ምን አረኩኝ እኔ ወደዚህ ስመጣ አሁንች ልጅ ወይ ወደ ሀገሯ ነው የምትላከው ምንም በቃ ዝም ብላ ነው የተቀመጠ አየር ላይ ነው የተቀመጠችው። ስለዚህ ልጅ የሚያስብ ሰው የለም። ስለዚህ እኔ ደግሞ በኮሚኒቲ ኦፊስ ስለነበርኩኝ እዛ ውስጥ የሚሰሩ ቀድመው እየሰሩ ያሉ ሰዎችን አስተባብሬ ሆት እንትን ድረስ ሄደን ሆስፒታል ድረስ ሄደን ስለ እሷ አነጋግረን ጤንነቷ በምን ሁኔታ ላይ እንደሚገኝ ይቺ ልጅ አካል እንዳላት ሀገርን አማን ነው ህዝብ እንዳላት ሀገር እንዳላት የተጠሪ ኦፊስ እንዳላት ኮሚኒቲ ኦፊስ እንዳለ ከዚህ በኋላ እዚች ልጅ ጉዳይ እኛን ይመለከተናል ብለው የኮሚኒቲ ኦፊሱ ኮኔክት ዛ ከነሱ ጋር አገናኝቻቸው ለልጅቷ ትልቅ ሰላም ነው የፈጠረላት። ትልቅ ደስታ ነው አይደለም ለሷ አብሯት ሊያሳክሟት የመጡ ሰዎች ሊጠይቋት የመጡ ትህቶች ራስ ሁሉ አንድ ትልቅ ሀገራዊ ስሜት። እንደገና ደግሞ ቸርች ደግሞ ፓስተሮቻችን እንደዚህ የሚያደርጉ ከሆነ በቃ ነጻነት አለን ብለው ራሳቸውን በኮንፊደንስ እንዲመላለሱ ታደርጋቸዋልና ይሄን አድርገን የመጣሁት ይሄ የናንተ ህብረት አንድ ላይ መሆን ነው። እንግዲህ እንደዚህ አይነት ትልልቅ ስራዎች እንድትሰሩ ራሱ ድል በር የከፈተ ያለውና ግን ብንጨምርበት እዚህ ላይ ደስ የሚለኝ ነገር አለ። ምናልባት በተለይ ይሄ ቅድም ማንታን ስተዋል እስከ ለሊቱ 10 ሰዓት 11 ሰዓት የመደወል ነገር እድል የመፍጠር እንዲደውሉልህ ክፍት የማድረግ ነገር እና ይሄ የሚያሳየህ ከኮሚኒቲውም ቀድሞ ፓስተሩ የነሱ ወኪል እዛ ጋር እንደሆነ የሚያሳይ ነገር ቅርብ መሆናችንን ያሳያል። ማለት እዚህ ማገር ብትሆን እኮ ከአንድ ነገር ሲሆን ከሌሄ ሀገሪቱ ከምትሰጥህ አንዳንድ አገልግሎቶች ቀድሞ መንፈሳዊ መሪ ነው ቅርብህ ያለው ለጸሎትም በለው ለሌላም ነገር ያለውና ለሌሎች ሀገር ላሉ ፓስተሮችም እንደ ምሳሌ ብናነሳው ይሄ ነው ማለት ቀዳሚ መሆን መቻል ከተቻለ ደግሞ ጠጋ ብሎ አሁን እናንተ እዛ እንደምትሰሩት ከኮሚኒቲው ጋር ከቆንሰላ ጽፈት ቤቶች ጋር በመጠጋጋት ለመንፈሳዊ ልጆቻቸው ተቀዳሚ ሰው የመሆን እድል መፍጠር እንዲችሉና ሰዎች ደግሞ አማኞችን ብናነሳ ምለ እንደዚህ በተለያየ ዓለም ያሉ ግን የቤተክርስቲያን አይመቸኝም ይላል አንዳንድ ሰው ለምን አትሄድም ስትለው ወይምና ሩቅ ነው ይላል። ግን እንዲህ ወደ አጥቢያ ቤተክርስቲያን መጠጋት እንዲህ አይነት ምድል እንዳለው ከመንፈሳዊ አገልግሎቱ ባሻገር እንዲም ሰው ማግኘት ወገን ማግኘት ቤተሰብ ማግኘት እንደሆነ ላይና እንዲጠጉ ምን ሐሳብ እንድታነሳ አንዳንዶቹ እኮ እንደዛ ነው የሚሉት አይደል ምን ያረጋል እንዴ ለኢየሱስ ምን አቀላቀለኝ ይላል። ነው እኔ እኮ ምን ኖሮ ለኔ ብቻ አይደለም አገልጋይነቴ እኮ ለኔ አይደለም ለኔ ብቻ ለኪያም ነው ለእንተና ለሰዎች ስለሆነ መዳኔ አንድ ነገር ነው። ግን እድሉ ከተሰጠኝ ዋይ ለምን ኦፍ ኮርስ ጥንቃቄ ይጠይቃል በጣም ጊዜህን እንዳይወስድብ አመለካከትህን እንዳያጠፋ በሰዎችም ዘንድ ያለን መልካም ምስክርነትን እንዳያበላሽብ ጥንቃቄ ያለ። ግን አንዳንድ ሰው ፍርሃት ወጥቶ ብዙ መስራት የሚገባውን ነገር ያበላሽዋል። አንድ ነገር ተፈጥሮ ነበር ባለፈው ዱባይ ላይ አላቸው የዱባይ መንግስት ምን ያደርጋል መሰለህ በተወሰነ ጊዜ ላይ ነፃ የሆነ እነዚህ ራናዌ የሆኑ ሰዎች ሴቶችም ወንዶችም በተለያየ ሀገር ወረቀት የሌላቸው የስድስት ወር የነፃ ቪዛ ይሰጣቸዋል ተብለው እድል ይሰጣቸዋል እና በፓስፖርታቸው ሄደው ከጠፉበትም ወቴቨር ከየትም ይጥፉ ግን ይሄ እድል ስለተሰጠ የስድስት ወር ቪዛ ይሰጣቸዋል። በዛ ወቅት ላይ የኛ ቤተክርስቲያን እያንዳንዱን ኢንፎርሜሽን ለህዝባችን እንሰጥ ነበር። ተቆንጽላ ጽፈት ቤትም የተቀበልኩትን መረጃ እንደገና ደግሞ ማቃቸው ከሚዲያዎች ላይ ወሰርኩትን መንግስቱ የዛ ሀገር መንግስት የሚያወጣቸውን ህጎችን አንብበን ሰምቼ ለህዝቤ ከኢየሱስ ያደናል ከሚለው ቃል በኋላ ዛሬ ደግሞ ኢንፎርሜሽን አለኝ በደንብ ስሙ ብዬ መሰጣቸው ነገር አለ። ያን ወቅት ላይ you know የእግዚአብሔርን ቃል ይሰማዋል በደንብ ነው የሚያደምጡ። ግን አንዳንዴ ላሉበት ሁኔታ ደግሞ ስነግራቸው በጣም ነው ትኩረት የሚሰጡ እና አስብ ነበር አያቸው ነበር በጣም ትኩረት እንዲያርጉ
እንዲያድርጉ አሁን መንግስት እንዲያድርጓል ይሄንን አድርጉ ፓስፖርት ያላችሁ ሰዎች የሌላችሁ ሰዎች ፓስፖርታችሁን ለማውጣት እንዲያርጉ የጠፋባችሁ ሰዎች ይሄን ነገር ተጠቅማችሁ ፓስፖርታችሁን አውጡ በስነ ስርዓት ይሄንን ምል እዚህ ሚዲያ ላይ ያወራው ያለውት ፍለፊት በህዝባችን መካከለ ሲናገር የነበረው ነገር ነው እንደው አንዳንዶቹ በተኛውበት ቦታ ሁሉ ፓስተር እስቲ ስለ ፓስፖርት ስለ ቪዛ ልጠይቅ አንዳንድ ነገር ፈልጋለሁ ብለው የሚሉኝ ሰዎች አሉ። እና አንዳንዴ ከጥያቄ ካምሮዬ ከማቀው በላይ የሚጠይቁኝ ሰዎች አሉ። እና በጥሩ ሁኔታ እየሄድን ነበር ያለ ነው ገባ ይሄንን ነገር እነግራቸዋለሁ። እና አብዛኞቹ ራናዊ የሆኑ ልጆች የስድስት ወር ቪዛቸውን ወስደው እኔ በነገርኳቸውም ከአንዳንድ ሰዎችም በተቀበሉት መረጃ ወስደው ዛሬ የወረቀት ባለቤት ናቸው። በኮንፊደንስ ዘና ብለው ነው የሚሰሩት። ወረቀት አላቸው በቤተክርስቲያናችን ውስጥ ስፔሻሊ በቤተክርስቲያን ውስጥ ደግሞ ያሉት ልጆች በቃ ጀስት እናንተ በሁሉ ነገር ሰክሰስፉል መሆን መቻል ስላለባችሁ ገንዘብ ብታገኙም አሁን ግን ይሄ ያላችሁበትን ነገር ብዬ ቢያንስ ከ10 ልጆች ከሚያገለግሉ 10 ልጆች ወረቀት ከሌላቸው ልጆች ከ7 እና ከ8 በላይ አሁን ወረቀት አላቸው። ይደንቅ ነው ገባ። ስለዚህ ምልል ፈልጌ ነው አሁን ይሄን ነገር እንኳን ስናደርግ ብዙ ልጆች ወደ ቸርች መምጣት ጀመሩ። አንዳንዱ መረጃ ፈልጎ ፓስተር ሚናገራል ያስተምረናል እንደገና ደግሞ መረጃ ነገርም ይሰጣናል ብሎ መተው አንዳንድም የገጠሙኝ ሰዎች አሉ። ስለ እግዚአብሔር ቃል ነገራቸው ዝም ብሎ ሳይሰሙ ካለቀ በኋላ ፓስተር እኔ መጣሁት ዛሬ ስለ ወረቀቴ ምናምን ልሰማ ነው ስለ ፓስፖርቴ እና ምን ማድረግ እንዳለብኝ እንዴት መከረኝ ነው ብዬ ነው መጣሁት። እኔ ጴንጤ አይደለሁኝም ግን ደሞ የኛውን ኢንፎርሜሽን ላግኝ አው ያሉ ሰዎች አሉ። ይሄ ነው በዛ አጋጣሚ መጣው ለኢንፎርሜሽን ብሎ ወንጌል እኮ የሰሙ ነው ግራ መንገድ yes አው አሁን እኮ በልሱ ነው በዛ አጋጣሚ መጣው the next day the week ላይ ወንጌል ሊሰሙ ሲመጡ ታያቸዋል። ስለዚህ አንዳንድ ሰዎች አሉ አረ እንዴ በኢየሱስም ደሞ ዛገብቼ ይልሃል ይሄው ጋብቼ ከሰለገባው ኮን አሁን ለሰዎች መትረፍ ይቻለው በጣም ስለዚህ ቀላል ነገር አይደለም። በመጨረሻ ላንሳለ ቁጥር 2 አልበምህን እዛ ነው ያስመረከው ከዛዛ ያሉ ሰዎች ያደመጡ እንደሆነ አቃለው እዛ ዱባይ ላይ ሻርጃም እንደዚህ ሁሉም ጋር ሰምተውታል አለ ግን እዚ ሲጠበቅ እዚ አልተለቀቀምና ወደዚህ አሁን ይመለሳል ወይስ ምንድነው እቅድ? ሁለት ቁጥር ካሴት አውጥቻለሁ መዝሙር ካሴት እንደምታቀው ያንን ካሴት ዱባይ ላይ ነው በትልቅ ዝግጅት ያከበርኩ እንትን ያልኩት ያስመረኩት ብዙ ሰው የተገኝተዋል በክራውን ፕላዛ ሆቴል ውስጥ ነው ያደረግነው። እና ሐሳቤ እዛ ካስመረኩኝ በኋላ ወደ ኢትዮጵያ መጥቼ ኢትዮጵያም ላይ ደግሞ ያን ነገር ማሰራጨት ነበር ያሰብኩት። እንደምታቀው በቤተክርስቲያን ውስጥ ባገልግሎት በጣም ተጠምጄ ስለነበረ የራሴ ሚኒስትሪ ስላለኝ አሁን ውስጥ 3 አመት ሊሞላው ነው ብያለሁ ያ ነገር ቢዚ ያረገኝ እና ቸርች ውስጥም ሊተኩኝ የሚችሉ ሰዎችን እኔ እንኳን ወጣብል ያንን ነገር ሊሸፉን የሚችሉ ሰዎች አላገኘው ነበር። ግን በጣም ጎበዝ ሲሆኑ ከወንዶች የሚበልጡ ጎበዝ የሆኑ ሴቶች አገልጋዮች አሉኝ። እግዚአብሔር ይመስገን ስለነሱ ጌታ እንጅ ጋር ይባርካለውና በጣም ነው የሚያሳርፉ በጣም ያሳርፉኛል። አሁንም ደግሞ እግዚአብሔር ይመስገን ብዙ ወንዶችን እግዚአብሔር እየሰጠኝ ነው ቸርችን ተቀበለው ሊመሩ የሚችሉ ሊያገለግሉ የሚችሉ ወንዶችን እግዚአብሔር ሰጥቶኛል። ስለነሱም እግዚአብሔርን አመሰግናለሁ። እና ያ ነገር ቢዚ አርጎኝ ስለነበር ወደዚህ ወደ ኢትዮጵያ መጥቼ የማገልገል እድሉና ካሴቴን የማሰራጨት እድሉ አልነበረኝም። እና በጣም ወንደርፉል የሆነ ካሴት ነው የተሰራው ማለት ወዳጅ የሚል ነው አንዳንዶች በዩቲዩብ ላይ ሰምተውታል እዛ ላይ ሌሎች ሰዎች ማስተራይተውት ስለነበረ አንዳንዶች ሰምተውታልና ቆንጆ መዝሙር ነው። ወደፊት ጌታ ቢፈቅድ እንግዲህ በአንዳንድ ክሊፖች ወይ ሪሚክስ አድርጌ ለማቅረብ እሞክራለሁኝ በያስባለሁና ትንሽ ከዝማሪው አገልግሎት ወጣ ብዬ ስለነበር በእንደዚህ ቢዚ ከመሆን የተነሳ ማለት ነው። እንግዲህ አሁን እንዳልከው አጭር ጊዜ ውስጥ መጥቼ አሁንስ አንድ ዊክ ነው የቀረኝ ኤግዛክት የዛሬ ሳምንት ወደ ዱባይ መለሳለሁኝ እና ለያን ክሊፕ እየሰራው ነው ያለው አዲስ ክሊፕ እንግዲህ ያ እንግዲህ በዚህ በነበረ አጭር ቆይታ የሰራውን አንድ አዲስ መዝሙር እንግዲህ በመዝጊያችን ላይ ተመልካቾቻችን እንዲያዩ እድል እንፈጥራለንና እውነት ነው በጣም ከተጣበበ ጊዜ ላይ ነው ሰፊ ሰዓት ሰጥተን እንደዚህ ደስ የሚል ነገር የተጫወት ነውና በጣም አመሰግናለሁ ፓስተር ሳሚ አመሰግናለሁ ቴንክ ዩ
ስትከታተሉ የቆያችሁት ኪያሾ ነው ከፓስተር ሳሚ ጋር ያረግነው ቆይታ ይሄንን ይመስል ነበር ሳምንት ከሌላ እንግዳ ጋር ነው እዚህ መጣበቃችሁ ያለፉ ፕሮግራሞቻችንን ለመከታተል ስክሪኑ ላይ ያለውን የዩቲዩብ አድራሻ ለተጠቀሙት ይችላልላችሁ ምክራችሁ ጸሎታችሁ ድጋፋችሁ አይለይን አዝጋችሁ ማቀርብላችሁ አቢታ ድሬኔ ከአዲስ አበባ እስከ ሳምንት መልካም ሳምንት